እሺ ሰላም ለእናንተ ይሁን ሁለታችሁ። አማን እግዚአብሔር ይመስገን። እንደምን አለች ብርቱካን? እግዚአብሔር ይመስገን። የእኔ ጥያቄ አሁን ከወጣው ልጅ ጋር ይቀራረባል። የእኔን ሀሳብ ነው እሱም የጠየቀው፣ እኔ ልጠይቅ ያሰብኩትን ማለት ነው። ግን እኔ መጽሐፍ ቅዱስ ማንበብ አልችልም። ልክ መጽሐፍ ቅዱስ ላነብ ስል እንቅልፍ ይመጣል፣ ማታም ይሁን በቃ በየትኛውም ሰዓት። ምን ትለኛለህ? እስቲ ሌሎች መጽሐፎች ምናምኖች ችግር የለብኝም፣ በቃ መጽሐፍ ቅዱስ ግን ማንበብ አልችልም በፍጹም። ኦኬ፣ እንደዚህ ልበልሽ። ይሄኛው አፕሮች በጣም ቀላል ሆኖ ብዙ ሰዎችን ሲጠቅም ስላየም። አግብተሻል ወይም ቦይፍሬንድ አለሽ? ያው በዚህ አጋጣሚ ማስታወቂያም እየሰራን ነው። አይ አላገባሁም። አላገባሽም? ቦይፍሬንድ አለሽ ወይም እጮኛ አለሽ? አዎ ግን ተቋርጧል። አሁን አይ መቋረጡ ችግር ላይክ የለውም አለሽ አጥቼ ነበር አትሊስት ግን ተቋርጧል። በቃ እሺ፣ አሁን በተቋረጠ ነው ስቲል ማስታወቂያው ይሰራል፣ ቫሊድ ነው። እሺ፣ በነበርሽበት ታይም እሱ ሳይደውልልሽ ከኋላ አትነጫነጭም? እነጫንጫለሁ፣ ይከፋኛል። ሳይጽፍልሽ ከኋላ ጸጥ ካለሽ፣ አቴንሽን ካልሰጠሽ አትረበሽም? በጣም ሆዷን ባርባር ይላታል። እውነት ያ ማለት ነፍሳችን በእግዚአብሔር የተገዛች ናት። እግዚአብሔር ነው የነፍሳችን መብል። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ አይደለም። የነፍስሽን መብል ሊያቀብል የሚችለው እዛ እያለ በጠኔ አትሞችም መቼስ ራይት። ስለዚህ መጀመሪያ መረዳት የሚኖርብሽ ነገር ነፍስሽ የሚራብ መሆኑን ማወቅ አለብሽ። መንፈስሽ የሚራብ ነው። ልክ የቦይፍሬንድሽን የእጮኛሽን አቴንሽን እንደምትፈልጊ፣ ጊዜን እንደምትፈልጊ ነፍስሽን ፈጣሪዋን ትፈልጋለች፣ ጌታዋን ትፈልጋለች። መብሏም መጽሐፍ ቅዱስ ነው። መብሏም የእግዚአብሔር ቃል ነው። በሽታ ስም አለ። ዶክተሮች እዚህ መሀል ካላችሁ ይርበናል፣ ግን እንደሚርበን ሰውነታችን የማይነግር ከሆነ የበሽታው ስም ነው የሚባለው። በሽታ እንደሆነ አውቃለሁ፣ ስሙን ነው የማላውቀው። ርቦናል፣ ግን ሰውነታችን አይነግረንም እንደራበን። የዛኔ ክስት ብለን አልቀን ምን ሆነ ምናምን ነው የሚባለው። ይርበናል፣ ሰውነታችን ግን ሴንስ አድርጎ አይነግረንም። የሆነ ስም አለው፣ በሽታ ነው። ተርበናል፣ የእግዚአብሔር ቃል ያስፈልገናል፣ ግን እኛነታችን ሪያክት አያደርግም ለዛ ነገር፣ ምላሽ አንሰጥም። በሽታ ነው፣ በሽታ ነው። ስለዚህ እንደዚህ ያሉ አንደኛ ቆሮንቶስ ላይ ቆሮንቶስ አይ ቲንክ ቆሮንቶስ ላይ ይመስለኛል እና ምን ይላል ለአንዲት ሴት ለአንድ ወንድ እንደታጨች እንደ አንዲት ድንግል ሴት ለክርስቶስ አጭቻችኋለሁ ነው አይደለም የሚለው። የታጨች ሴት ከሰርጓ ቀን ውጪ መታጨት ማለት ሊትራሊ እኮ በቃ ቀጥሎ ያለው ስቴፕ መጋባት ነው አይደለም። የታጨች ሴት ከእጮኛዋ ውጪ ሌላ ኢንተርቴን የምታደርገው ሌላ የምታስበው ነገር አላት? የለም። እኛ የክርስቶስ አካል ነን ተብለናል። ወደ አካሉ ታድጋላችሁ ተብለናል። አካሉን ደግሞ ይመግባል የተባለው ክርስቶስ ነው፣ ኤፌሶን 5 ላይ። ስለዚህ አካሉ ነን እያለን ከእርሱ መብልን የማንቀበል ከሆነ አካሉ አይደለንም። የክርስቶስ አካል ነን ከተባለን ክርስቶስ ደግሞ ለሰውነቱ የሚሰራው ስራ አለ ራይት። ስለዚህ መጀመሪያ ማመን ያለብሽ ልክ የእጮኛዋን ድምፅ ሳሰማ ስቀር እጮኛዋ ትሪት ካላረጋት አቴንሽን ካልሰጣት እንደምትከፋ ሁሉ የእግዚአብሔርን ቃል ያልተመገብን እንደሆነ መንፈሳችን እየደረቀ እየከሳ ነው የሚሄደው። ማወቅ ያለብሽ መጀመሪያ መራብ ነው ያለብሽ፣ እንደ ተራብሽና እንደሚያስፈልግሽ ማወቅ ያለብሽ መጀመሪያ። ነፍስ እህል ያስፈልጋታል። ነፍስ መብል ያስፈልጋታል።
ማንም ከኔ በልቶ እንዳይራብ ከሰማይ የወረድኩ መና እኔ ነኝ ይላል። መጀመሪያ ይሄንን እመኚ ነው በቃ። እግዚአብሔር ቃል ጋር ስትመጪ ያኔ ቦይፍሬንድ ሲደውልልሽ አቴንሽን ሲሰጥሽ በሚለው ሴንስ ነች ስትመጪ። የእጮኛሽን ድምፅ ልትሰሚ ነው መጪው፣ ምክንያቱም ቤተ ክርስቲያን የክርስቶስ እጮኛ ናት። ስለዚህ የእጮኛዋን ድምፅ መስማት አይከብዳትም፣ አይጎረብጣትም፣ እንቅልፎ አይመጣም። የጌታሽ ቃል እንደሆነ አስበሽ ስትሄጂ ማለት ነው። በዚያ ውስጥ የሚነገረው የአባትሽ ፈቃድ ነው እየተነገረ ያለው። ስለዚህ መጀመሪያ አድርጊ የምልሽ ይሄኛው መረዳት ይኖርሽ። ሁለተኛው ደግሞ ጸልይ። ጌታ አልቻልኩ ምናምን ብለሽ ጸልይ። እኔ ከድሮም ጀምሮ እላለሁ ላለመጸለይ ችግር፣ ለድካም ችግር መጸለይ አልቻልኩም ብሎ ነው መፍትሄው እንጂ ከጸሎት መሸሽ አይደለም። መጸለይ አልቻላችሁ አልቻልኩም ብላችሁ ጸልዩ። በፊቱ መውደቅ ያልቻላችሁ ወድቃችሁ መውደቅ አቃተኝ ብላችሁ ንገሩት። ስለዚህ ይሄኛውን መረዳት መጀመሪያ ያዥ ነው። ሁለተኛ ላይ ጸልይ፣ እኛም እንጸልይልሻለን። ይሄ ነው ያለኝ እንትን